እታች ላይ እትብቱ የተቀበረበትን አካባቢ እንደወከለ አድርጎ አክት የሚያደርግ በተወሰነ መልኩ ክፍለ ከተማ እንዳጠቃላይ ደግሞ ወረዳ ላይ የሚታየውን የአመራር ክፍተት በምን አግባብ ነው ለመፍታት የታቀደው? ምንድን ይጎዳኝ ኦሮሚያ መቻለኝ? ፎርጋት ማተር እንደውም 5 6 7 8 ቋንቋ ብቻ ጥሩ የሆነ ኮምፒተንት ሰው ነው የሚሆነው። በየትኛውም አካባቢ ተወዳድሬ ስራ የሚይዝበት እድል ነው የምፈጥረው። ያ የሚፈጥረብኝ ታጫናይ ነው ያለድነው ያለክፍለው ማስተርስ ያለው ምን ያለው ተማሪ ነኝ ብሎ እንዴት ልታስተምሩች አላችሁ? ምንድን ነው የምታስተምሩት? በግዝ ተወያዩ። ከተማችሁ የእናንተ ነው። የምትደግፉትና ጠበቃ ልትሆኑለት የምትፈልጉት መልካም ስራና ታሪክም ካለ እናንተ አልሰራችሁትም ያለፈው ትውልድ ነው። ጥሩ በደልና ባለፈው የተሰራ መጥፎ ነገር አለም ካለ ምንላቸው የምንቆጥራቸው ነገሮች ይህ ትውልድ አልሰራ። እታች ላይ እትብቱ የተቀበረበትን አካባቢ እንደወከለ አድርጎ አክት የሚያደርግ በተወሰነ መልኩ ክፍለ ከተማ እንዳጠቃላይ ደግሞ ወረዳ ላይ የሚታየውን የአመራር ክፍተት በምን አግባብ ነው ለመፍታት የታቀደው? ይሄ እጅግ በጣም አስቸጋሪ ነው። ሁሉም የሚያቀነቀነው የመንግስትን ወንበር ይዞ የጎጠኝነትን አይነት ነገር ነው። የመጣበትን አካባቢ ያንተ መሲህ ነኝ አይነት ነገር ነው። ይሄ ደግሞ ተከታዩን ሚስሊድ ያደረገ የከፍተኛ አመራሩና እታች ያለው ማህበረሰብ ማከል ሰፊ ጋፕ እንዲፈጠር ያደረገ ያልታሰቡ አውት ብሬኮችን እንድናስተናግድ ያደረገን ያለውና አመራር አካባቢ መፈተሽ ባለበት አግባብ መፈተሽ ቢችል። እኔ ከድርሻውን ስትካላችሁኝ አብዛኛው ተቋማት ላይ ችግር የሚፈጠርበት መነሻው ርዕሰ መምህሩ ነው የሚል እምነት አለ። ይሄን በእርግጠኝነት መነጋገር ይገባል። ዋናውና ምክትሉ የማይገባቡበት ተቋም ላይ ይሄ ለከተማው የቤት ስራ ፈተና ነው። ይሄንን ሰው በእርግጥ ሰው ቴስት አይደረግም፣ ፕራክቲስ ነው ጀጅ እየተደረገ የሚሄደው። ሶ ትራይንዲረሩ የቀጠለ አክቹዋሊ የሆነ አክዩሬት የሆነ ሀገራዊ ስብዕናን የተላበሰና እንዲላበሱ ሊያደርግ የሚችል ሊደርሺፕ ያስፈልጋል። የስልጠናው አይደለም የውስጥ ጥራት ነው፣ የውስጥ ገለልተኝነት፣ የውስጥ ኢትዮጵያዊነት ነው ወሳኙ ጉዳይ። ለዚች ለቋንቋ ልዩነት ብቻ የተመደቡ አድርገው ሌላውን ኢግኖር አድርገው አማርኛውን ኢግኖር ያደርጋል የኦሮሞ ርዕሰ መምህር፣ የአማርኛው ርዕሰ መምህር ኦሮሞን ኢግኖር ያደርጋል። በዚህ አይነት መልኩ የሚያዛልቅ ስራ አንሰራም። መነሻው ይሄ ነው፣ ማጠንጠኛው ይሄ ነው፣ ቁልፉ እዚህ ጋር ነው ያለው፣ ታች ነው ያለው። መፈተሽ መቻል አለበት። ከጀርባ አይዞ የሚል አካል ታይቶ እርምጃ ሊሰጠው ይገባል። በዚህ አግባብ ማንሄድ ከሆነ ለከተማችን ራስ ምታት የሆኑ ከዕለት ዕለት ቁጥራቸው የበዛ ሰዎችን እያተረፍን ያለንበት ሁኔታ ነው ያለው። ኢንተርኔቱ እውነት ፍትሃዊነትን የህዝብን ሰላም ማረጋገጥ ካልቻለ የማይስፈልጉ ህዝብን ሰላም የሚነሱ የህዝቡ ያልሆኑ የእናቶቻችን የአባቶቻችን የምስኪን ህፃናት ጉዳይ ያልሆኑ ኢሾችን በኢንተርኔት እያቀባበሉ ሀገር የሚያተራምሱ ሰዎችን ሀይ ማለት አይቻልም ወይ? ፍትሃዊነቱን ለማረጋገጥ ኢንተርኔት አንነካም፣ ዲሞክራሲያዊ መብት አንጋፋም ከተባለ ለሚዲያዎች በተሰጠው ማስጠንቀቂያ ልክ ግለሰቦችም ለምንድን ነው እየታዩ የሚጠየቁበት ስርዓት ማይዘረጋው? አሳይመንቱ ኢትዮጵያ አይደለም እንዳለ እኩይ ድርጊቶቹ በአጠቃላይ የሚመነጩት ከኢትዮጵያ አይደለም። እያደገ ያለው ዘግናኝ የሆነ ድርጊት የከተማችንን ሁኔታ እንዴት ነው እየተረዳን ያለ ነው የሚለውን አንድ ግዙፍ ጥያቄ መመለስ ካልቻል የሚነሱ ለግጭት ምክንያት የሚሆኑ ነገሮች በሙሉ እዚህ ሀገር ላይ ብዙ ናቸው። ተቆጥሮ የማያልቁ ለግጭት ምክንያት የሚሆኑ ማአት ነገሮች አሉ በየቦታው። እነዚህ ነገሮች ራሽናሊ ኢንተርቴይን ማናደርጋቸው ከሆነ ምክንያቶቹን አውቀን መፍትሄ ማናስቀምጥ ከሆነ
ለመፍቴው የማንተጋ ከሆነ ለሚጫሩ ሰዓቶች ሁሉ ተጨማሪ ቤንዚን ምንጨምር ከሆነ ይሃገር ግዙፍ ሀገር ነው ምናልባትም በፖፑሌሽን ከአለም ካሉት ሀገራት በ12ኛ ደረጃ ላይ የተቀመጠ ሀገር ነው በቆዳ ስፋቱም ቢሆን ግዙፍ ሀገር ነው አንዳንድ የአፍሪካ ሀገራትን በግዙፍነቱ ግዙፍ የሆኑ ተማሪዎችን አቅፎ እያስተማረ ያለ ሀገር ነው ከዛ ባሻገር ብዝህነትን ያቀፈ ሀገር ነው ብዙ ሃይማኖቶች ብዙ ብሔርና ብሔረሰቦች ብዙ ቋንቋዎች የሚነገሩበት ሀገር ነው ስለዚህ እንደዚህ አይነት ሀገር የሚመራ መሪ ከፍተኛ የሆነ ጥበብ ይጠይቀዋል ይሄ ማለት የፖለቲካ ሹመኛ ብቻ አይደለም ስለመመራን ሱፐርቫይዘሮች በየደረጃው ያለ አመራር ጥበብን እስካልተላበሰ ድረስ ለችግር እንጋለጣለን ለችግር መጋለጣችን ብቻ አይደለም ያሳስበን የሚገባው ለግጭት ምክንያት የሚሆኑ ነገሮች እንደ ጥያቄ እንኳን ቢነሱ ለምንድን ነው ትምህርት ቤት ላይ ምክንያት ሆኖ የተጀመረው ቀጥሎ ወዴት ነው የሚሄደው የሚለው ነገር ጥያቄ የሚጠይቅ አመራር ይፈልጋል ጥያቄ የሚጠይቅ የሚያነሳ ተመምሪ ያስፈልጋል ባንድ ኮምፓውንድ ላይ ታጥሎ የሚቀር ግጭት አድርገን እናስብ ከሆነ በጣም አስቸጋሪ ነው ካንድ ትምህርት ቤት ኮምፓውንድ ወጥቶ ወደ ህዝብ ከህዝብ ቀጥሎ ደግሞ ወደ ሀገር ሊመጣ የሚችል በሆነ መነሻ ተነስቶ ሀገርን ሊያቀጣጥል የሚችል አጀንዳ የሚሰጥ ኃይል መኖሩን ዘንጋት የሚያስፈልግ አይመስለኝም ተማሪዎቻችን በጣም ለጋ የሆነ እድሜ ያላቸው ናቸው በእነሱ ጭንቅላት ውስጥ የምናስተላልፈው መልእክት ወይም ሌላካል እድል ሰጥተነው የሚያስተላልፈው መልእክት ለዚች ሀገር ፈተና በሚሆንበት ደረጃ ላይ ማድረስ በፍጹም ተቀባይነት የለውም በእያንዳንዱ ጉዳይ ላይ ወደ ግጭት የሚወስዱ ነገሮችን እያረም ቀና የሆኑትንና አብረው የሚያስቀጥሉ ጉዳዮችን ደግሞ እያጎለበትን እንዴት ማድረግ ይገባል ከምንም በላይ ስህተቶችን የማረም መልካም ነገሮችን ደግሞ የማጠናከር ሳቢ በትምህርት ቤቶች ውስጥ ሊተገበር ይገባል ብለን እናስባለን አቃፊነት አብሮነት ተግባቦት ያስፈልጋል እንዴት ባንድ ትምህርት ቤት ግቢ ውስጥ ምክንያታዊ የሆኑ መምህራንና ርዕሰ መምህራን ባሉበት ጎራ ለይቶ ግማሹ ሲወጣ ግማሹ የሚጠብቅበት በር እንኳን አብሮ ተጋርቶ ለመውጣት የማይቻልበት ትምህርት ቤት ሊፈጠር ይችላል በጭራሽ የሚመጥን አይደለም አሳፋሪ ነው እንዴት ባንድ ማዕድ የሚቆርሱ ተማሪዎቻችን ልንከፍላቸው ይችላል እንዴት አድርገን ካንድ ሞሰብ ምግብ የሚያነሱ ህፃናትን አይምሯቸው አብሮነትን ጓደኝነትን ፍቅርን አብረው ሊያድጉ የሚችሉበትን እድል መስበክ ነው ያለብን በዚያ አይነት ችግር ያለበትን አመራር ወይም መምህር ወይም ደግሞ የአስተዳደር ሰራተኛ ማረምና ማስተካከል ነው ያለብን ወይስ ዲባባስ ነው የምናደርገው ለዚህ ችግሮችን ካነሳ የትምህርት አመራራችን ላይ ያለውን በተለይ ደግሞ በትምህርት ቤት ውስጥ ያለውን አመራር ከዩኒት መሪ እስከ ርዕሰ መምህር ድረስ ያለውን የአስተዳደር ሰራተኛም ጭምር በዝርዝር የሚፈትሽ ሪፎርም ማድረግ ይጠይቀናል ማስተካከል ይጠይቀናል የምናስተካክለው እኛን የሚሞግተንን ትክክለኛ ነገር የሚያነሳውን ለማሳደድ አይደለም የሚተገብር የሚሰራ ተጨባጭ እውቀት ያለው አብሮነትን የሚያጠናክር ወንድማማችነትን የሚያጠናክር ልዩነትን የማያሰፋ የፖለቲካ ምደባ አይደለም አካዳሚክ ስለሆነ ፕሮፌሽናሊዝምን በሚያጠናክር መንገድ በዚያ መንገድ ታይቶ መስተካከል ያለበት እያስተካከሉ መሄድ ይጠይቃል ምንም ይጎዳኝ ኦሮምኛ መቻለኝ ፎርዛት ማተር እንደውም 5678 ቋንቋ ብችል ጥሩ የሆነ ኮምፒተንት ሰው ነው የምሆነው በየትኛውም አካባቢ ተወዳድሬ ስራ የሚይዝበት እድል ነው የምፈጥረው ሌላ የሚፈጥርብኝ ታጫና የለም ሌላኛውን ቋንቋ ሊያስረሳኝ አይችልም እሱ የግጭት ምክንያት በፍጹም ሊሆን አይችልም በምንም ሲትዌሽን ግ የግጭት ምክንያት ሊሆን አይችልም ያውም ደግሞ አስገድደህ ተማር የማትለው ሰው ባለበት
ሰውን ይማራሉ ካለስ ሙት ተማር ነው መባል ያለው ምን ይጎዳው ነገር አለ በዚህ ጭድ ሀገር ከዚህም ከዚያም ተለምኖ የምንገነባትን ሀገር 93 ትምህርት ቤት ያስፈልገናል አዲስ ግንባታ ይያል 2000 ምናምን ማስፋፊያ ያስፈልገናል ይያል እንዴት ትምህርት ቤታችን ላይ ድንጋይ ይወረወራል ያዚያ ትምህርት ቤት ተሰመመረኩ ከምንም በላይ ያስጨንቀው የሚገባው ልጆቹ በሰላም ወጥተው ገብተው ተምራቸውን ተምረው መመለሳቸው የትምህርት ቤቱ ሰላም መከበር ያስጨንቀው ይገባል ጆሮ ዳባ ለብሶ መተኛት አይቻልም ማላፊነት አለብን ያስጠይቃል ጥያቄ ለምን አለብን ጥያቄዎች የሉም ብለን ማዳፈን አንችልም ጥያቄዎች ይኖራሉ ሲባል የቆየውም ጥያቄ የለም አይደለም መግቢያ ጥያቄ ፊት ለፊት ላይ ይሄ አጀንዳ አለ ዋናው ነገር ገፊው ግን ይሄ አይደለም ነው እንጂ የገለጽንበት መንገድ ይሄ ጥያቄ ይሄ አጀንዳ አልተፈጠረም አላልን ይሄ አጀንዳ አለ ይሄ አጀንዳ ቢኖርም እንኳ ዋናው ገፊ ምክንያት ይሄ አይደለም ብለን ያነሳናቸው ነገሮች አሉ ምክንያቱም መመለስ ስለሚቻል በሰላማዊ መንገድ ለማስተናገድ ጥያቄን ለመስማት ለመነጋገር በሩ ዝግ ስለሆነ አንዱ የአጀንዳ አይደለም የምንለው ሁለተኛ ለመምህሩ ብዙ የተሰወረ ነው የሚል ለማመን ለመቀበል አሁን ያስቸግራል በተለይ ረሳን መምህራኖች እንዴት እንደተጀመረ የኦሮሚያ ባንዲራ መስቀልና የኦሮሚያ ክልል መዝሙር ዝማሬ የተጀመረበትን አግባብ ከመምህራን በላይ ከርሳን መምህራን በላይ በተለይ የተጀመረባቸው አካባቢ ሌላ ፈጅ ያለ ብዬ ለማመን ስለምቸገር ለምንድነው ሲጀመር 2009 2010 ቢሆንም እንኳን በካቢኔ ውይይት ተደርጎበታል ህጋዊ ውሳኔ ነው የተወሰነው ሲወሰን ደግሞ በሰልኩራን ወደ ትምህርት ቢሮ ተልኳል ከትምህርት ቢሮ ወደ የትምህርት ጽህፈት ቤቱ ተፈራይቷል ይሄ በቂ ማስረጃ ነው ዛሬ ማለጃችን እኛ በተቀያየርነው ቁጥር በአንድ ተኩላል በተላለፈ ጉዳይ ላይ እንደገና ይተላለፈ ኢንስቲትዩሽኑ እዛው ነው ያለው ትምህርት ቤቱ እዛው ነው ያለው ከሁሉ በላይ ደግሞ የተጀመረው ባንዲራና ዝማሬ የተጀመረው ከካሪኩለሙ ጋር ተያይዞ እንጂ በተለየ ሁኔታ የኦሮሞን ህዝብ በዚህ ምክንያት በልዩ ሁኔታ ተጠቃሚ ያደርገዋል የሚል ነገር አለመኖሩን ታውቃላችሁ ይያስባል ለሌሎች ተቃራኒዎች ተጫጭነውት ነው እንጂ ይሄንን እውነት በትምህርት ቤት ተጀመረባቸው ትምህርት ቤቶችና እዛ ባላችሁት ማህበረሰብ ከልብ ካለቀሱ እንባይገድም ጉዳይ ፋክቱ እዛ ስላለ ማለት ሌላም ማስረዳት ትችላላችሁ ለወላጅም ማስረዳት ትችላላችሁ ጉዳዩ ከዚህ አይነሳም ይሄ መግቢያ በር ግን መሆን ችሏል በዚህ ጉዳይ በቀላሉ ኳይ ቢባል ሌላም አብሮ ኳይ ዲያስፖራ የሚሉት አይነት ነው ከዛም በኋላ ደግሞ አልተዋየንም ለሚባለው ከሆነ ለምን እንዋያ ይባላል ዲያስፈልግ ይችላል እንዲህ ሆኖ ቅድም ያስቀመጥኳቸው ፋክቶች ሁሉ እንዳሉ ሆነ እስኪ እንዋያይ በዚህ ጉዳይ ላይ እስኪ ሀሳብ አንድ ፈራም ሰዎች ጉዳዩ እዚህ ጋራ ይያዛል ለማለት የማያስችሉን ለተጨማሪ ነገሮችን እናንሳብን አንደኛው ትምህርት ቤት ባንዲራ ማይሰቀልበት ዝማሬ ማልተጀመረበት ጭምር ረብሻ አጋጥሞናል ስሜቱ ተጋብቶ ነው እንዳልን ስንት ነው የግል ትምህርት ቤቶች ያሉ አዲስ አበባ ውስጥ በርካታ ያሉ ናቸው አላጋጠመን ለምንድን ነው እንዳለ የመንግስት ትምህርት ቤት ኦፍኮርስ ከ557 ትምህርት ቤቶች ውስጥ ወደ 20 የሚደርሱ ትምህርት ቤቶች ውስጥ ነው ያጋጠመን በጣም ጀነራላይዝ ማድረግም አያስፈልግም በልኩ ችግሩ ባለበት ልክ ነው ከዚህ አንፃር ችግሮቻችንን በትክክል መመልከት መሬት አውርደን እንነጋገር ያልነው ለዛ ነው ትምህርት ቤቶች የፖለቲካ አጀንዳ ማራመጃው ነው የተፈጠረው ቴሌግራም ቻናል እስከ 4000 ሰው ለመመዝገብ እኮ ጊዜ ይፈልጋል ሰውን ቁጥር ማወቅ ስልክ ቁጥር ማወቅ ይፈልጋል ዝግጅት ያስፈልጋል ስራ መሬት ስር የተሰራ ስራ እንደነበረ ያሳያል መሬት ስር ዝግጅት የተደረገበት ነው በየሶሻል ሚዲያ እና በሌላ ቦታ ያለውን እኮ አትሊስት እንሰማዋለን
ይሄኛውን ወላጅ አምኖ ቤትም እናትም አባትም ቤተሰብም ወንድሞቹም አሉበት ብሎ ያመነበት እና ያላከበት ቦታ ላይ ይሄድ ያለው ነገር ግን ባንድ ቴሌግራም ቻናል ላይ 4000 ሰው አግኝተና እስራኤል ፈልጋ ዝም ብሎ አልመጣ ተፈርቶበታል ማለት ነው። ትምህርት ቤቶች የፖለቲካ አጣብ ማራመጃ ቦታ አይሆኑ፣ ትምህርት ነጻ አይሆኑ፣ ልጆች ንጹህ ሆኖ ይዘው ይደጉ፣ ነገ ለሀገራቸው የተሻለ ሀሳብ የሚያፈልቁ ይሆኑ። የኛን ሀሳብ የኛን የሚጎረብጠንን ነገር የምናራግፍበት ቦታ አይሆን ብለን ስናበቃ አንዱ በዘመነ ብልጽግና ወይም ደግሞ በለውጡ አመጣን የምንለው ቤዚክ ዲፓርቸር አንዱ ይሄ ነበር። መምህራኖች በጣም ሰለብሬት ልታደርጉት ይገባ የነበረ እድል መንግስት የሆነ እና የተመረጠ ፓርቲ በዚህ ደረጃ ኮሚቴ ሲሆን በጎን ሌሎችን አስገባችሁና አስጨፈራችሁበት። ይሄ በጣም ከባድ ነው። ከከተማ ውጭ የሆኑ ሰዎች እንዴት ታያዙ? ትምህርት ቤት ውስጥ የአዲስ አበባ ነዋሪዎች ያልሆኑ ትምህርት ቤቶቻችሁ ረብሻ ተደረገበት ቦታ ላይ ተይዘዋል። በተለይ እንጦጦ አምባ እንዴት ሊገቡ ቻሉ? እነሱ ሌላ ክልል ውስጥ ሆነው አዲስ አበባ ውስጥ የመዘመሩ ኃላፊነት ተሰምቷቸው ነው የመጡት? ተማሪ ያልሆነ ሰው እንዴት ክፍል ውስጥ ሆኖ ያለ እድሜው ያለ ክፍሉ ማስተርስ ያለው ምን ያለው ተማሪ ነው ብሎ እንዴት ልታስተምሩ ቻላችሁ? ምንድነው የምታስተምሩት? በግልጽ ተወያዩ። ከተማችሁ የእናንተ ነው፣ ትምህርት ቤታችሁ የእናንተ ነው፣ ልጆቹ የእናንተ ናቸው። ከቤተሰብ በመለስ ኦሮምኛ ይናገሩ፣ አማርኛ ይናገሩ፣ ትግርኛ ይናገሩ፣ ጉራግኛ ይናገሩ፣ ስልጤኛ የእናንተ ናቸው። ትምህርት ቤቱን ሪፎርም እናድርግ፣ የትምህርት ተቋሙን ሪፎርም እናድርግ። ሲሪየስ ሆነ ቅድም አቶ ጃንጥራራ አንስቶታል፣ ሲሪየስ ሆነ ሪፎርም ያስፈልጋል። አሁን እንኳን ዳንን ለነገው ግን ሪፎርም ያስፈልጋል። ግን ከሪፎርሙ በፊት ታድሶ ያስፈልጋል። የጥላቻ ሀሳብ ቢያዝም ማይሆን አስተሳሰብ ቢኖርም ወንድምህ ነው። ኢዝ ኢትዮጵያ አባቶቻችን ሲሰሩት አንድ ጣት ታመመች ተብላ ተቆርጣ ተጣለም ይላሉ። በቆርጦ መጣል በጥላቻ አይን አይደለም ችግሮችን ማረም ያለበት። ሀሳቡ አይጠቅመን፣ አንድ ላይ አይኖረንም፣ ሩቅ ይዞን አይሄድም። መተው ይሻላል። መተው ካልቻል እንነጋገርበት እና የሚጠቅመንን እንተማመን። መተማመን ካልቻል አትሊስት ወደ ጥፋት እንዳያመጣ ሪፎርም እናደርጋለን። እስከዛው ድረስ ግን ጠላት ደግሞ አይደለም። በፍጹም በፍጹም በጠላትነት ማንም መፈረጅ የለበትም። በመካከላችሁ ወይ በኑሮ ትገናኛላችሁ፣ ምንም ይሁን ምን ግን በጠላት አይን ሳይሆን መታየት ያለበት ከሚጠቅመን አንጻር አቋም ይዘን ከማስተካከል አንጻር ብቻ ነው ሪፎርሙም የሚሄደው ማለት ነው። ትምህርት ቤት በፖለቲካ ይዝጋ ከማይገባ ብሽሽቅም መገፋፋትም ፉክክርም ሽኩቻም ይዝጋ። ይህንን መጀመሪያ በሪፎርም አይን ብቻ ራሳችሁ እንድታስተካክሉት እድል እንሰጣለን። ከዛ ውጪ ግን እንደ ከተማ አስተዳደር መቼም ህዝብ ወክሎናልና ኃላፊነታችንን ለመወጣት እንገደዳለን። ይሄ አብሮ ይኖረ በአብሮነት የሚታወቅ የኢትዮጵያዊነት ምሳሌ የህብረ ብሔራዊነት ማሳያ፣ በዛ ውስጥ ጠንካራ አንድነት ያለው ህዝብ እንዲከፋፈል እድል አንሰጥ። ሌሎች አካባቢ ያሉትን ህመሞች እንኳን እዚህ ያለው ልምድ ነው እየወሰድን እያከምንበት ያለ ነውና እዚህ ማምጣት ተገቢ አይደለም። ምንም አይነት ጥያቄ ግን አይ ፕሮሚስ ሁሉንም እዚህ ያለውንም ሊደርሺፕ ወክዬ ከተማ አስተዳደሩን ወክዬ ለእናንተ ቃል እገባለሁ። ምንም አይነት ጥያቄ ካለ አቅርቡ። በኢንስቲትዩሽናችሁ በኩል አይመጣም ብላችሁ የምትጠራጠሩ ከሆነ የቅሬታና አቤቱታ መስሚያ ቦታ አለ። ከንቲባ ጽሕፈት ቤት ውስጥ ራሱን የቻለ የተደራጀ አለ። ክፍለ ከተማ አለ። ክፍለ ከተማ አቅርቡ የምትሉ ከሆነ አንድ ጊዜ አደራጁና በፖስታችሁ ጣል አድርጋችሁ ሂዱ። ሰብሰብ በርግን አትሊስት እንወያይበታለን።
ሚዲያ እያንዳንዳችን እያገኘን ባንነጋገር ምንድነው ያለው ዝንባሌ ምንድነው ያለው ፍላጎት ምንድነው ያለው ጥያቄ ከዛ ውጪ ዘመናትን የተሻገሩ ኩርፊያኛ አንጨርሰውማው ያን ተረጋግራ አጥፋቱትም እናንተ ማላችሁ መዛው ውስጥ የተለየ ድርሻት ልትወስዱ አትሞክሩ የምትደግፉትና አበቃ ልትሆኑለት የምትፈልጉት መልካም ስራና ታሪክም ካለ እናንተ አልሰራችሁትም ያለፈው ትውልድ ነው ጥሩ በደልና ባለፈው የተሰራ መጥፎ ነገር አለም ካለ ምንላቸው ምቆጣቸው ነገር የትውልድ አልሰራ የሚጠየቅ ትውልድ እዚህ ውስጥ የለም ነገሮቹ በማፋፈን አንፈታው ምንተማመን አብዛኛው ነገር በኢትዮጵያ ቁጭ ብለን አብረን እንነጋገር እንቀራረብ ይፈታል ይሄን ባህሪያችን እናጋለን ይሄው ብሔራዊ ኮሚሽን ተቋቁሟል ውይይቱ ላይ አክቲቭሊ ተሳተፈ እስከዛ ድረስ ግን ኩፍያም መገፋፋትም እስከዛ ድረስ ብቻ ሳይሆን ምን ጊዜ አያስፈልግም ስለዚህ በቀጣይ ካሪኩለሙን እንወያይበታለን የብዛ ቋንቋ ወደ እናንተ እናመጣለን እስከዛ ድረስ በየትኛውም አጀንዳ መጋጨት ሳይሆን ግጭትን አስወግዱ ከተማችሁን ሰላም አርጉ ልጆቻችሁን ጠብቁ እርስ በርሳችሁ ተዋሃዱ እርስ በርሳችሁ ተቀራረቡ የተቆሳሰላችሁም ይቅር ተባባሉ በዚህ ምክንያት ክብር እንጂ ውርደት የለም ለልጆቻችሁ እንዲህ አይነት መልካም ልብ አስተምሩ ማለት ወዳለሁ በውይይት መድረኩ የተሳተፉ ዋናና ምክትል ርዕሳነ መምህራንና ሱፐርቫይዘሮች ሰላማዊ የመማር ማስተማር ሂደቱ በአስተማማኝ ሁኔታ እንዲቀጥል የበኩላቸውን ኃላፊነት እንደሚወጡም አረጋግጠዋል